vendo o sonho ir. Mangas e arroz, degustadas à rua, selando que a Priu Maria, seu apelido Lisboa. ተመልካቾቻችን ዛሬ የምንገኘው በአብሮት ቤተ መጻሕፍት የልጆች ማንበቢያ ክፍል ውስጥ ነው። ዛሬ በዚህ የተገኘንበት ምክንያት ፖርቹጋሎች ብሔራዊ ቀናቸው ያከብራሉ። ይህን በማስመልከት ከፖርቹጋል የመጣ ባንድ አለ። ከሱ ጋር ቆይታ እናደርጋለን። ሙዚቃዎቹንም መድረክ ላይ የሚቀርቡትን አብረን እንመለከታለን። አብራችሁን ቆዩ፣ አብረን እንቆይ። Portugal is centered in the poets. We celebrate the national poets of Portugal, poets who wrote the history of Portugal and the navigation. Portugal igetamian maakallat yemnaakabre Portugal alamaqef getami alle yePortugalin tarik ezafenna Portugalin bemasses ketekerro alam gar bemastawuk ba16ኛው ክፍለ ዘመን ነበር ሰውናው የዚ ሰው ስም ሉዊስ ካሞይስ ይባላል። ሉዊስ ካሞይስ ባ16ኛው ክፍለ ዘመን ነበር ሰውናው ፖርቱጋል በኢትዮጵያ በነበረችበት ጊዜ ማለት ነው። እንግዲህ በህይወት ኖሮ ቢሆን 500ኛ አመቱን ያከበረ ነበር እና እርሱን ነው ያከበረን ያለነው። እዚህ ከሚኖሩ ፖርቱጋላውያንና ኢትዮጵያውያን ያውም አብርሆት ቤተ መጻሕፍት ውስጥ ማድረጋችን እንዲሁም የዚህ ፕሮግራም አዘጋጅ መሆናችን ያስደስተናል። በአብርሆት መሆኑ ትክክለኛ ገጣሚ ማክበሪያ ቦታ ያደርገዋል። With Ethiopian friends at a library that could not speak more to a poet. ፖርቱጋል የታላቁን ገጣሚና ታሪክ ጻፊዋን ወልደት ብሔራዊ ቀን ብላ በኢትዮጵያ ስታከብር ዘንድሮ ለባሉ ድምቀት የፋዶ ሙዚቃ ባንድን ከፖርቱጋል ድረስ ጠርታ ነው። ፋዶ በዩኒስኮ በቅርስነት የተመዘገበ የፖርቱጋል ሙዚቃ ስልት ነው። ብሔራዊ ቀኗን በብሔራዊ መታወቂያ ሙዚቃዋ ፋዶና ፖርቱጋል ማለት እንግዲህ ምናልባት አሁን ፍላሚንጎ የሚባል ሙዚቃና ስፔን ማለት ነው። እንደዚህ ወይ ሬጌና ጀማይካ እንደማለት ነው። ልክ እነሱ ዋና የሚታወቁበት ዘውግ ነውና ፋዶ የሚገለጸው የከተማ የባህል ሙዚቃ የሚባል የከተማ ሆኖ ግን ከተማ ያሉ ሰዎች እንጉርጉሯቸውን የኑሮ ድነትን የሚገልጹበት እንደገና ደግሞ ፖርቱጋሎች የሚታወቁት ሀገር በማሰስ ነው። ብዙ ጊዜ ወንዶች የሆነ ዘመን ላይ ዓለምን ለማሰስ እነ ቫስኮ ዳ ጋማ አይነት በመርከቦቱ ብዙ አመት ቆይተው የመጡት ኢቭን መመለሳቸው የማይታወቅበት ጊዜና የነዛ የሚስቶች ተሰብስበው የሚያንጎራጉሩት ጉርጉሮች እነዚህ ቅርጽ ያያዘ። ከዛ ደግሞ ፖርቱጋል የፖርቹጊዝ ጊታር የሚባል መሳሪያ አለ ከሱ ጋር የተቀላቀለ። በኋላ ይሄን ጉርጉሮ ወደ መሸታ ቤት ይሄደ ማታማታ ሰዎች ከደሞ እንዲው ማህበር ይያረጉ እንትን ይያረጉት መጡ። ግን እየቆየ በጣም መደበኛ ሙዚቃ ሆነ። መደበኛ ስል ዩኔስኮ የሚያቀው ብዙ ቱሪስት ኤምብሎም ይመጣ ኮንሰርት የሚካሄድበት በዩኒቨርሲቲ ደረጃ ብዙ እንትን የሚያደርጉለት ሙዚየም የተቋቋመለት ለዚህ ብቻ ተብሎ ማለት ነው። ፋዶ ሙዚየም አለው። በዛ መሰረት ነው እንግዲህ የዛሬውን ቪቪያን ባህላዊ ፋዶች ተጫውታለች። It's very opportune that we get to celebrate one day that is dedicated to poetry with poetry. ለኛ ለግጥም አንድ ቀን ለይተን ማክበራችን ትልቅ እድል ነው። ለየትኛው ግጥም በሙዚቃ ውስጥ ስላለ ግጥም። ስለዚህ ዛሬ አንዲት በፖርቹጋል ውስጥ ትልቅ ስፍራ የሚሰጣትን ላለፉት 30 አመታት በሙዚቃ ውስጥ ያሳለፈች ባለሙያ አምጥተናል። እርሷ ደግሞ ብሔራዊ ሙዚቃችንን ፋዶን ይዛለን መጣለች። ፋዶ ማለት እጣፈንታ ማለት ነው። እናም ዛሬ እርሱን በልዩ ሁኔታ በቆንጆ ድምጽና ዜማ ህይወት ባለው መልኩ አቅርባለናለች። In a different way, in a melodical, more lively way. We also have two types of fado. We have the traditional fado. ሁለት አይነት የፋዶ ስልት አለ። ባህላዊ ፋዶና የወል ፋዶ። የወል ፋዶዎቹ ዘመናዊና መቀየር የሚችሉ ናቸው። ባህላዎቹ ፋዶዎች ወደ 200 የሚጠጉ ሲሆኑ ከ19ኛው ክፍለ ዘመን መጀመሪያ ጀምሮ የነበሩ ናቸው። እነዚህኞቹ ዜማቸው ያው የሆነና ግጥሙን ግን መቀየር ይችላል። Same melody but you can change the lyrics. ኢትዮጵያና ፖርቱጋል በመራፍ ተክሌ ፕሮዳክሽን አማካይነት ነው በሙዚቃ ዘርፉ አብረው ለመስራት የተጨባበጡት። የቪቪያን የፋዶ ባንድ ደግሞ ቤተሰባዊ ጥብቅ ቁርኝት ያለው ባንድ ነው። ብዙ ሀገራት አብረው ዞረዋል።
እኔ እንግዲህ ከኤምባሲው ጋር ሰራለሁ። ከኤምባሲው የባህል ቢሮ ጋራ በትብብር ብዙ ስራ እንሰራለን። ይሄ ከዚህ በፊት ራሱ ብዙ ሰዎች መጥተዋል። ሌሎችም አሁን ጊታር ብቻ የሚጫወት ሪካርዶ የሚባል ሰው ነበር፣ ኮራ ተጫዋች መጥተዋል። አብረን ከኢትዮጵያ ባንዶች ጋር የተቀላቀለ ሰርተን እናውቃለን። ይሄም አካል ነው፣ ወደፊትም እናስባለን። እና ምንድነው ሁል ጊዜ በአመት አንድ ሰው ብናመጣ ምን እናርግ የሚል የባህል ፕሮግራሙ ላይ እንዲሁ ባዶ ከሚሆን በተግባር የሆኑ ሰዎች መጥተው የምናሳየው ነገር የማድረግ ነው። የዛ እቅድ ነው እንግዲህ ይህን አመት ያሰብነው። ለፖርቱጋል ለየት ያለ ጊዜ ነው። የአብዮታቸው 50ኛ ዓመት የሚያከብሩበት ነው። ካሞንሽ የሚባለው የእሱን 500 ዓመት እንደዚህ ብዙ እንትኖች ተደራርበው ስለነበረ ለየት እናደርገው ብለን ብዙ ጊዜ አንድ ሰው ለሰው ነበረ። አሁን ዘንድሮ ሙሉ ባንድ መምጣት ችሏል ማለት ነው። ፋዶን የሚያሳይ በዛ መንገድ ነው የሰራ ነው ማለት ነው። I know them long time ago and we are very close and ባንዱ ከኔ ጋር ለረጅም ጊዜ የሰራ ነው። ከረጅም ጊዜ በፊት ነው የማውቃቸው። በጣም ቤተሰብ ነን። በሄድኩበት ኮንሰርቶች ሁሉ አብረውኝ ናቸው። የፖርቹጋሉ ጊታር ተጫዋቹ ባለቤቴ ነው። ስለዚህ ከእርሱ ጋር ለረጅም ጊዜ ሰርቻለሁ። የኪቦርድ ተጫዋቹ ከዚህ በፊት የነበረኝ ባንድ ውስጥ ይሰራልኝ ነበር። ከእርሱም ጋር ረጅም ዓመት ሰርቻለሁ። የጊታር ተጫዋቹም ለ15 ዓመታት አካባቢ ነው የምንተዋወቀው። ሁላችንም ልክ እንደ ቤተሰብ ነን። We are like family. የኢትዮጵያና የፖርቹጋል ሙዚቃ በተለይም ፋዶ በቀጭን ክርም ቢሆን የሚያገናኛቸው ነገር ይኖር ይሆን ለሚለው ጥያቄ የምራፍ መልስ ረየለም በወፍራም ገመድ ነው ባይ ነው። በቀጣይ እንደውም አብሮ ለመስራት የሚያስችሉ ጥናቶች መኖራቸውንም ጠቁሞኛል። ፋዶ እንጉርጉሮ ያተኩራልና የኛ ትዝታ በተወሰነ መንገድ የትዝታ ሙዚቃ አስተሳሰብና የፋዶ ሙዚቃ አስተሳሰብ አንድ አይነት ነገር አለ። አንደኛ እንጉርጉሮ ላይ ማተኮሩ ሀዘንን ወይ እንደዚህ እንትን ለመግለጥ ስሜት መሆኑ እንደገና ብዙ አሁን የእኛን ትዝታዎች ካያቸው የቆዩ ዘፈኖች አሉ። ማን እንደጻፋቸው የማይታወቁ አኖኒመስ ሲሆኑ በቃ ህዝብ ውስጥ በቅለው ይሄ ነው የሚባል ምናልባት ከዚህ ቦታ ተገኘ ልትል ትችላለህ እንጂ እነንትና ጻፉት በዚህ ዘመን ማትለው ነገር አለ። እና ልክ እነሱ የእነሱም አንዳንድ ፋዶዎች ከህዝብ እንጉርጉሮ የወጡ ስለሆኑ እንደዚህ ጸሐፊያቸው ማይታወቃል። እሱ ላይ ግጥም እየጨመሩ ልክ እኛውን ትዝታ ላይ ግጥም የተጨመረ እንደሚሰራው እንደሱ አይነት ነገር አለ። የድሮዎቹ ፋዶዎች ላይ እንደዛ ነው የሚያደርጓቸው። በተለይ ቅድም እንዳልኩ ማህበራዊ ቦታ ላይ ምናምን ሲያቀርቡ በዛ መንገድ ነበር። እየቆየ ነው የራሳቸውን መጽሐፍ የጀመሩ። ጥናት እየጻፍኩ ነው በነገራችን ላይ እና ብዙም ያገናኝ ነገር ስላለው ፋዶና ትዝታ የሚል የራሱ እንትናል እና ወደፊት እንግዲህ የዚህ ውጤት ምን ሊሆን ይችላል? በሁለቱ ተቀላቅሎ የጥናት ወረቀት እና ተቀላቅሎ የተሰሩ የምንጋራቸው የሙዚቃ እንትኖች በጋራ ፕሮዲስ የሚደረጉ ነገሮችም ሊኖሩ ይችላሉ ማለት ነው እና በዚህ ያስተሳስረናል። I'm very happy that very important researchers in music field are already doing work. በጣም ጎበዝ የሆኑ አጥኚዎች ስላሉን ደስ ይለኛል። የባለ ብዙ ድምጽ ኳየር ሙዚቃዎች ላይ ጥናት የሚያደርጉ አጥኚዎች አሉ። ይህም የኢትዮጵያን ሙዚቃ ከኛ ሙዚቃ ጋር ያለውን ግንኙነት እያጠኑ ይገኛል። ዛሬም በኳየር የሁለቱን ሀገራት ብሔራዊ መዝሙሮች በጋራ ማቅረብ ተችሏል። ምክንያቱም ሙዚቃ ድንበር የለውም። ለዚህም ነው የምንሰማው ሙዚቃ ልባችንን የሚነካው። ግጥሙ ምን እንደሚል ባይገባ ነው። People and that goes directly to what we feel regardless of how we understand the lyrics. Yen is valinet. Dar is kedazet.